እዚህ ቪዲዮ ላይ የምናየው በኬኔቲክ ፍሪክሽን ጊዜ ወይም ደግሞ አንድ ኦብጀክት በሚንቀሳቀስበት ጊዜ ሊኖረው የሚችለው ፍሪክሽን ምን አይነት ነው? እንዴት አድርገንስ ኢቫሉዌት ልናረጋው እንችላለን? እንዴት አድርገን ማወቅ እንችላለን የሚለውን የምናይበት ቪዲዮ ነው የሚሆነው። ስለዚህ ይሄንን ስንሰራ የተሰጠን አካል እንቅስቃሴ ላይ መሆኑን መለየት አለብን። ምክንያቱም ኬኔቲክ ፍሪክሽን ካለን እንቅስቃሴ ላይ በሚሆንበት ጊዜ ምን አይነት ሬዚስታንስ ወይም እንቅስቃሴውን ለመክታት ምን አይነት ጥረት ያደርጋል የሚለውን የፍሪክሽን አይነት የምናይበት ነው የሚሆነው። ስለዚህ ጥያቄው ምንድን ነው የሚለን? A 100 Newton horizontal force is sufficient to move a 200 Newton box on a level road at a uniform speed ነው የሚለን። ምንድነው ያለን ያለው ማለት ነው? አንድ ኦብጀክት ያ ማለት 200 ኒውተን የሚመዝን ኦብጀክት ለማንቀሳቀስ 100 ኒውተን ኃይል በቂያችን ነው። በምን አይነት ቦታ? ሆሪዞንታል ወይም አግድም በሆነ ዩኒፎርም በሆነ ሰርፌስ ላይ ማለት ነው። ስለዚህ ለማንቀሳቀስ 100 ኒውተን ይበቃናል አለ። እንግዲህ አስቡት ክብደቱ 200 ኒውተን ነው። ነገር ግን ያን 200 የሚመዝንን ኦብጀክት ወደ ጎን ለመሳብ ግን የሚያስፈልገን 100 ኒውተን ብቻ ነው። ስለዚህ ከዛስ ምን ይለናል ማለት ነው? What is the coefficient of friction between the box and the road ይለናል። ስለዚህ በተሰጠን box ወይም በተሰጠን ሳጥንና በመንገዱ መካከል ያለው friction coefficient ምን ያክል ይሆናል? ወይም ደግሞ ባጭሩ ያልና ለምንድነው የfrictionን መጠኑ? ይሄንን friction roughness አሁን ብዙ ጊዜ friction የሚገናኙት ከobjectው surface roughness ወይም ከወለሉ ሁለት ወለሎች በተገናኙበት በኩል ባላችሁ የsurface to surface relationship የሚገኝ ነው የሚሆነው። ስለዚህ እሷ coefficient of frictionዋ ምን ያክል ነው? አሁን ኮፊሽንቷን እየጠየቅነው ማለት ነው። ስለዚህ እሷ ምን ያክል ትሆናለች ነው ይያላን ያለው። አሁን እዚህ ጋር እንደንቅስቃሴ ብታዩት ምንድነው የሚሆነው? አሁን ኦብጀክቱ እንደምታዩት ነው ሲንቀሳቀሳል። እዚህ ጋር ልክ በ100 ኒውተን ስንሰበው ወደ ኋላ ደግሞ ምን ይጎትተናል ማለት ነው? ፍሪክሽናል ፎርስ። ምን ጊዜም ፍሪክሽናል ፎርስ እኛ ከምን ተገብረው ኃይል በተቃራኒ ነው የሚተገበርብን። ስለዚህ ወደፊት ስንሰበው ፍሪክሽናል ፎርስ ወደ ኋላ ይጎትተን ነው የሚሄደው፣ እኛ ደግሞ ስንገፋው እሱ ደግሞ ይስበናል ማለት ነው። ስለዚህ ምን ጊዜም ካያችሁት frictional force ተቃራኒ ነው የሚሆነው። apply ከመናረግበት force በተቃራኒው የሚቆም የforce አይነት ነው ማለት ነው። ስለዚህ እንደዚህ ከሆነ objectውን እንደምታዩት ነው በ100 ኒውተን ያንቀሳቀስነው ነው። ስለዚህ በሚንቀሳቀስበት ጊዜ በsurfaceውና በobjectው መካከል ምን ያክል frictional coefficient አለ የሚለው ነው ጥያቄው ማለት ነው። ስለዚህ ይሄን ነው የምንሰራው። ስለዚህ በደንብ ተመልከቱ kinetic friction ወይም ደግሞ እንቅስቃሴ ላይ በሚሆንበት ሰዓት ምን አይነት ነገሮችን አካተን እንሰራለን የሚለውን እዚች ጋር እንሰራለን ማለት ነው። አሁን ወደ መልሶቹ እንሂድ። ስለዚህ የመጀመሪያ ስራችን የሚሆነው given ወይም ደግሞ የተሰጡ ነገሮችን ማውጣት ነው የሚሆነው። ስለዚህ የተሰጠ ብለን እንጽፋለን ማለት ነው። ልክ ይሄንን ካደረግን በኋላ አሁን ምን ነገሮች ተሰጥተውናል እዚህ ጋር? ስለዚህ የተሰጡ ነገሮች በደንብ አስተውሏቸው። አንደኛ 100 ኒውተን የሚል ተሰጥቶናል። እሱ ምን አይነት ፎርስ ነው? ሆሪዞንታል ፎርስ F ነው። ስለዚህ F is equal to 100 ኒውተን ብለን እንጽፋለን። እዚች ጋር አለች እንደምታዩት ነው። እዚች ጋር ወደፊት የሳብንበት ማለት ነው። ስለዚህ ይሄንን አግኝተናል። ሌላስ ምን ተሰጥቶናል እዚህ ጋር? ስለዚህ ቀጣይ የተሰጠን ነገር ደግሞ ምንድነው? 200 ኒውተን ቦክስ። ያ ማለት ክብደቱ ነው አይደል? ወደ ታች እዚህ ጋር ካያችሁት ከታች እንድታዩት ትችላላችሁ። ዌት ተሰጥቶናል። ዌት እዚህ ኳልስ ማስ ታይምስ ግራቪቲ ማለት ነው። ስለዚህ እሱ ስንት ነው የተሰጠን? 200 ኒውተን ተሰጥቶናል ማለት ነው። ስለዚህ 200 ኒውተን ይመዝን ነበር ይሄ ኦብጀክት ወይም ይሄ ደግሞ ይሄ ቦክስ ማለት ነው። ስለዚህ እነዚህ ሁለት ነገሮች ተሰጥተውናል። እነዚህ ሁለት ነገሮች ተሰጥተው ምንድነው የተጠየቀው የሚለውን ካያችሁ አሁን እዚህ ጋር ማየት ያለብን ነገር በመጀመሪያ ደረጃ ኖርማል ፎርሱ ወደ ላይ ነው፣ ክብደቱም ግዜ ወደ ታች ነው። ሁለቱ ግን እኩል ናቸው። ስለዚህ ኖርማል ፎርስና ክብደት እኩል ስለሆነ ኖርማል ፎርሱም ከወይቱ ጋር እኩል ይሆናል። ያ ማለት 200 ኒውተን ይመጣል ነው። ስለዚህ በሌላ መንገድ ኖርማል ፎርሱም ተሰጥቶናል ማለት ነው። ክብደት ተሰጠን ማለት ኖርማል ፎርስ አገኘን ማለት ነው። እንደዚህ አይነት ጥያቄ ስንሰራ ስለዚህ የማይታወቀውን required ብለን ጻፈን ወይም ደግሞ የተጠየቀው ምንድነው ስለዚህ ተጠየቀ ብለን ጻፈን ከዛ በኋላ ይሄንን ካዘጋጀን በኋላ ምንድነው እናደርገው ማለት ነው። እንዴት አድርገን ነው ይችን የጠየቀችዋን ነገር የምንወስዳት? አሁን የጠየቀችዋ ምንድናት? What is the coefficient of friction? አያችሁ coefficient of friction የሚንቀሳቀስ ኦብጀክት ስለሆነ coefficient of friction ደግሞ mu k ናት ሪፕሬዘንት የምናደርግባት ናት ይችኛዋ። ስለዚህ mu k ስንት ነች ነው። ስለዚህ ይችን coefficient of friction ነው መፈለግ ያለብን ማለት ነው። ስለዚህ ይችኛዋ ለሚንቀሳቀስ አካል moving ወይም ደግሞ ተንቀሳቃሽ ለሆነ አካል ምን አይነት ነገር እንሰራለን ነው ኦብጀክታችን እንቅስቃሴ ላይ መሆኑን
ማለየት አለብን። ስለዚህ እንቅስቃሴ ላይ ሲሆን μk ይሆናል፣ ቆሞ ከሆነ ደግሞ μs ትሆናለች ማለት ነው። ስለዚህ እንቅስቃሴ ላይ ነው ያለው ኦብጀክቱ። ስለዚህ μk ነሽናልት ነው የምትሆነው። ስለዚህ እንዴት አድርገን ሶልቭ እናርገው ነው። ስለዚህ አሁን ወደ ሶሉሽናችን መሄድ እንችላለን። ሶሉሽን ወይም ደግሞ መፍትሄ። ስለዚህ መፍትሄ ብለን እንጽፋለን። ከዛ በኋላ ምንድነው እናርገው ማለት ነው። ይሄንን መፍትሄ ለማገናኘት አሁን የተሰጡንና የተጠየቀውን እንዴት አድርገን እናገናኝ፣ ምን አይነት ፎርሙላ ነው እነዚህ ነገሮች የሚያገናኝልን የሚለውን እናያለን። ስለዚህ ባጭሩ እዚህ ጋር ታያችሁት force of kinetic friction በkinetic friction ምክንያት የሚመጣው force ማለት μk times normal force መሆኑን እናቃለን። ይሄ ፎርሙላ ነው። ስለ frictional force ስንሰራ kinetic friction ከሆነ μk times n ይሆናል፣ static friction ከሆነ μs times n ይሆናል። በዚህ ኬዝ ግን ካያችሁት ወደፊት የሚስበው force እና ወደ ኋላ ያለችው fk ተመሳሳይ ናቸው፣ አንድ አይነት ናቸው የሚሆኑት እዚህ ጋር እንደምታዩቸው ማለት ነው። ብሎኩ እንደዚህ ብንሰራው ወደፊት ያለው ምንድነው? This is F, which is 100 Newton ያልነው ነው። ስለዚህ F አለን ወደፊት። ከዚህኛው ጋር ደግሞ የምንጽፈውን ነገር ካያችሁት ከኋላ ላይ ደግሞ ምን አለን? FK አለን። ስለዚህ ሁለቱ አሁን እንቅስቃሴ ላይ አይደል? እንቅስቃሴ ላይ ከሆኑ ባላንስድ ናቸው እነዚህ ሁለት ፎርሰስ። ስለዚህ ሁለቱ እኩል ስለሚሆኑ ስለዚህ FK ከማን ጋር እኩል ነው ማለት ነው? ከF ጋር እኩል ነው። ስለዚህ FK ማለት ባጭሩ F ነው which means ስንት ነው ማለት ነው? እዚች ጋር ያለችው ማለት ነው። ስለዚህ 100 Newton ነበር የተሰጠን ማለት ነው። ስለዚህ ኬኔቲክ ፍሪክሽኑ 100 ኒውተን ነበር። ስለዚህ ኮኤፊሺየንቱ ስንት ይሆናል? በት እዚህ ጋር ወይም ምን እንወስደው እንችላለን ካላ ያለችው ፎርሙላ እዚህ ጋር ደግመን ብንጽፋት FK ማለት ምን ማለት ነው? FK is equals to μk times n ነው። አሁን μk ብቻ እንድትቀርልን ለማን ለማናካፍለው ሁለቱንም? ለn ለn ብናካፍለው μk ብቻ ትቀርልን። ስለዚህ እቺ በዚህ ጠፋለች። ስለዚህ ኮኤፊሺየንት ኦፍ ኬኔቲክ ፍሪክሽኑ ወይ μk ስንት ሆናለች ማለት ነው? FK over N ሆናለች ማለት ነው። ስለዚህ ኬኔቲክ ፍሪክሽኑን ለኖርማል ፎርስ ካካፈልን ማንን እናገኛለን ማለት ነው? μk እናገኛለን ማለት ነው። ስለዚህ አሁን እሱን እንስራ። እዚህ ጋር እንደምታዩት ነው ሁለቱም ቁጥሮች ተሰጥተውናል። ስለዚህ የምትቀረን μk ብቻ ስለሆነች አንሷን ማግኘት እንችላለን ማለት ነው። ስለዚህ μk is equals to FK is 100 Newton አለ እዚህ ጋር። ስለዚህ FK over N መጥቶልናል። FK ስንት ነው? 100 Newton። ስለዚህ እቺ አለች እዚህ ጋር። ስለዚህ 100 Newton ሲካፈል ኖርማል ፎርስ ስንት ነው? ኖርማል ፎርስ ደግሞ እዚህ ጋር እንደምታዩት 200 Newton ተሰጥተናል። ስለዚህ 200 Newton። ስለዚህ 100 ለ200 ማካፈል ነው። 20 በ20 ይጠፋል። ስለዚህ ኒውተን በኒውተን ይጠፋልናል ሌላኛው መንገድ። ስለዚህ ኒውተን በኒውተን ሲጠፋ ፍሪክሽን ለስ እንትን ዩኒት ለስ ተሆናለች ማለት ነው እዚህ ጋር። ስለዚህ አንድ ሁለተኛ ይሆናል። አንድ ሁለተኛ ማለት ደግሞ 0.5 ነው አይደል? አንድ ሁለት ታካፍሉት ግማሽ ነው የሚሆነው፣ 0.5 ይመጣል። ስለዚህ μk is equals to ስንት አድርገን እንጽፋለን ማለት ነው? 0.5። ስለዚህ መልሳችን መጨረሻ ላይ ይሄ ይሆናል ማለት ነው። coefficient of kinetic friction ነበር የተጠየቅነው፣ ይሄ መልሳችን ነው። እንደዚህ አድርገን ማስቀመጥ እንችላለን። እዚህ ጋር እንደመረዳት ያለባችሁ ነገር μk is unitless አይደል? ምንም አይነት አሃድ የለውም፣ unitless ናት። ወይም አሃድ የለውም ብለን ጽፎ እንችላለን። አሃድ የለውም። ስለዚህ μk-ን በዚህ መልኩ አገኘን ማለት ነው። ስለዚህ ስለ kinetic friction ሲወራ ምንጊዜም ቢሆን በደንብ ማየት ያለብን ነገር ምንድነው? frictional force-ን ስንሰራ እንቅስቃሴ ላይ ነው ወይንስ ኦብጀክቱ ከመንቀሳቀሱ በፊት ነው የተጠየቅነው የሚለው ነገር መለየት አለብን። እንቅስቃሴ ላይ ከሆነ kinetic friction-ን ነው የምንሰራው፣ ስለዚህ እንቅስቃሴ ላይ ነው ብለን እንሰራለን። የቆመ ኦብጀክት ከሆነ ደግሞ static friction ነው የምንሰራው፣ ስለዚህ static friction በሚሆንበት ጊዜ ደግሞ static coefficients of friction-ዎችን በመጠቀም normal force-ን በመጠቀም የምንሰራቸው ጥያቄዎች ይሆናሉ ማለት ነው።